debt management ላይ ስናወራን ብዙ ነገሮች ሊተነሱት ዛሬም እንግዲህ feel free to ask any questions our topic is tax ስለዚህ US tax ላይ እንግዲህ የአሜሪካን tax ህግ እንደምታውቁት በጣም complicated ነው complex tax ነው individual tax አለ business taxation አለ እንግዲህ focus የምናደርገው income tax ነው እንግዲህ tax እንል ብዙዎቻችን እንደምናውቀው አንድ መንግስት ያንድ government major source of revenue የሚባለው እንግዲህ የሚመጣው ከtax ነው ማለት ነው ብዙ ሀገራት አሜሪካን ጨምሮ ብዙ ገንዘብ የሚያገኙት ከpublic በሚሰበሰቡት የtax ወይም ደግሞ የግብር ገንዘብ ነው ማለት ነው እንግዲህ tax እንል there are different types of taxes sales tax ሊሆን ይችላል income tax ሊሆን ይችላል payroll ላይ የሚሰበሰብ tax አለ excise tax አለ እና እነዚህ የሚመሳሰሉ የተለያዩ ታክሶች አሉ ዛሬ ፎከስ የምናደርገው ኢንካም ታክስ ነው ኢንካም ታክስ እንል እንግዲህ ፕሮፊት ላይ ወይም ደግሞ ኢንካም ላይ ወይም ደግሞ ገቢ ላይ ይሄ በኢትዮጵያ በእኛ ቋንቋ የገቢ ግብር ታክስ የገቢ ግብር የምንለው ማለት ነው የገቢ ግብር ማለት ምንድነው እሱ ማንኛውም አንድ ኮርፖሬሽን ወይም ደግሞ ኢንዲቪዲዩዋል በሚያገኘው ገቢ ላይ የሚታሰብ ወይም የሚሰላ ታክስ ነው ማለት ነው ወይም ግብር ነው ማለት ነው ስለዚህ ኢንካም ታክስ እንል ሁለት አይነት ኢንካም ታክስ ነው ያለው አንደኛው ይሄ በኮርፖሬሽን ወይም በካምፓኒ ላይ የሚሰበሰብ ቢዝነስ ታክስ ላይ የሚመጣ ኢንካም ሲሆን ኢንካም ላይ የሚመጣ ታክስ ሲሆን ሌላው ደግሞ ኢንዲቪዲዩዋል ላይ ፐርሰናል ታክስ የምንለው ወይም ደግሞ ዜጎች በኢንዲቪዲዩዋል ወይም ደግሞ በግለሰብ ገቢ ላይ የሚታሰብ ታክስ ማለት ነው ስለዚህ that's why we call individual tax and business tax ማለት ነው ስለዚህ ዛሬ ሁለቱንም ነው የምንዳስሰው ማለት ነው እንግዲህ በአሜሪካን ህግ ቀደም ዳልኩት income tax imposed on individual and business እና government ይሄንን ገንዘብ ወይም revenue የሚያውለው ወይም ደግሞ የሚጠቀምበት የተለያዩ infrastructure-ን build ለማድረግ health care service ላይ support ለማድረግ social security ላይ የተለያየ hospital ለመገንባት infrastructure መንገድ education school system እነዚህ የመሳሰሉ ነገሮችን በአጠቃላይ public service-ን develop ለማድረግ የሚጠቀምበት way ነው ማለት ሌላው እዚህ ጋር መነሳት ያለበት ስለ tax እናስብ ወይም ስናነሳ ሁሌ ስለ deduction እና credit ማንሳታችን አይቀርም ስለዚህ ሌላው deduction እና credit ነው tax ላይ መነሳት የሚገባ ጉዳይ እንግዲህ ብዙ ሰዎች confuse የሚሆኑት tax credit ምን እንደሆነ tax deduction ምን እንደሆነ እና ልዩነታቸው ባለማወቅና ግንዛቤ በማጣት ምክንያት ነውና እሱን ዛሬ clear ለማድረግ ያህል deduction የምንለው ታክሳችን ላይ ወይም ደግሞ taxable income ላይ ወይም ከገቢያችን ላይ የሚቀነሱ ነገሮች ናቸው deduction የሚባሉትና ያ ስታንዳርድ deduction ሊሆን ይችላል አይተማይ deduction ሊሆን ይችላል ስለሱ መጣበታለሁ በኋላ እና credit ደግሞ ምንለው credit የሚሰጡ እንደ child tax credit ሊሆን ይችላል earned income credit ሊሆን ይችላል american opportunity credit ከeducation ጋር የተገናኙ creditsዎች ሊሆን ይችላሉ credit ሲባል እንግዲህ liability-ያችንን ወይም እዳችንን የሚቀንስልን ወይም ደግሞ ተጨማሪ ሪፈንዳችን ላይ ተጨምሮ የሚሰጠን ሪፈንዳብል ክሬዲት ሊሆን ይችላል ለምሳሌ ሪፈንዳብል ክሬዲት ከሆነ 3000 ብር እዳ ቢኖርብን የታክስ እዳ ቻይልድ ታክስ ክሬዲት ለምሳሌ 2000 ቢኖርን እና 3000 ብሩን ያጠፋልንና 2000ን ያጠፋልንና 1000 ብቻ እዳ ይቀረናል ማለት ነው ነገር ግን ምንም እዳ ባይኖርብን ሪፈንዳብል ክሬዲት ከሆነ ለምሳሌ ቻይልድ ታክስ ክሬዲት ትርፍ ከ 3000 ተደርጎ ይሰጠናል ማለት ነው እና credit ሲባል እንግዲህ ሁለት ጥቅም ነው ያለው አንድ liability-ያችንን ይቀንስልናል ሁለት ደግሞ refund-ችን ላይ ተጨምሮ እንደ cash ይሰጠናል ማለት ነው especially refundable credit ከሆነ ማለት ነው deduction ግን ከcredit የሚለይበት ምክንያት taxable income-አችንን ነው የሚቀንሰው ለምሳሌ 100 ሺህ ብር ገቢ ያለው ሰው tax የሚከፍለው በ100 ሺህ ብር ላይ አይደለም ተቀናንሶ በtaxable income ላይ ነው taxable income ላይ ለመድረስ adjustments አሉ adjustment ይቀነሳል እነዚህ ፕሪታክሶች 401k IRA ካሉ አበብ ዘላይን የምንላቸው deductions እነሱ ተቀንሰው
then AGI የሚባል ነገር አለ adjusted gross income እንግዲህ ብዙ ሰዎች ዛሬ ፋሚሊያል ልትሆኑ ይችላልላችሁ የትም ቦታ ስትጠየቁ ስትሄዱ ቤት ስትገዙ scholarship ስትጠይቁ የተለያየ ምክንያት tax reportታችሁን ስትጠይቁ መጀመሪያ AGI ስንት ነው ወይ adjusted gross income ስንት ነው ተብላችሁ ነው የምትጠየቁት ያገኛችሁት gross income 100 ሺህ ብር ሳይሆን ተቀናንሰው ያለው adjusted gross income ነው የሚጠየቀው እሱ እንግዲህ ብዙ ጊዜ 104 ላይ ላይን 38 ላይ የሚቀመጠው ማለት ነው እና እሱ ለዩነት ማወቅ በጣም ወሳኝ ነው gross income እና adjusted gross income ምክንያቱም gross income በአጠቃላይ ያለምንም ተቀናናሽ የምናገኘው gross income ነው adjusted gross income ግን adjustmentዎቹ ከወጡ በኋላ ነው ከዛ በኋላ ከAGI በኋላ እንደገና ደግሞ እነዚህ deduction የምንላቸው ይቀነሳሉ deduction ስንል እንግዲህ taxable income በ100 ሺህ ብር tax እንዳንከፍል በAGI 90 ሺህ ቢሆን በ90 ሺህ ብር ላይ tax እንዳንከፍል ተቀናንሰው ምናልባት 50 ሺህ ላይ 60 ሺህ ላይ ሊደርስ ይችላል በ60 ሺህ ብር ላይ ስንከፍል ያቺ 60 ሺህ ብር taxable income ትባላለች which is the amount subject to tax ማለት ነው እና ለዚህ ነው deduction የሚጠቅመን እንግዲህ deductionዎች ይሄ አላማው ይሄን መሆኑን ካወቅን ገቢያችንን እንዲቀንስ taxable incomeአችንን እንዲቀንስና ምንከፍለው tax ትንሽ እንዲሆን ነው አላማው ያንን ካወቅን እነዛ deductionዎች እነማን ናቸው የሚለውን ነገር ነው ምናየው ማለት ነው can you show us the form የሚል ጥያቄ ያለ ሊ እያንዳንዷን አሁን የማወራት ነገር YouTube ላይ form እየከፈትኩ የtax software እያሳየው 104 እና የተለያዩ schedule C schedule A schedule B schedule D የሰራሁት የ15 ደቂቃ ወይም ደግሞ የ20 ደቂቃ ቪዲዮ አለ እሱ በጣም ሄልፕ ያደርጋል ወደ ኋላ ሄዳችሁ ዩቲዩብ ላይ ስክሮል ብታረጉት ማግኘት ይችላልላችሁ ሌላው ደግሞ ሌላ ቪዲዮ ደግሞ ኦልሞስት የአንድ ሰዓት ተኩል ቪዲዮ ፉል ታክስ ኮርስ አለ guys which is free ሌላ ጊዜ ትሬኒንግ ሲሰጥ ሌላ ቦታ ሄዳችሁ ትሬኒንግ ብትወስዱ እስከ 2000 ብር እስከ 3000 ብር ከፍላችሁ የታክስ ኮርስ ፉል ታክስ ኮርስ የምታገኙትን ነው እኔ በቪዲዮ አጠራ አድርጌ ዋና ዋና የሚባሉ የታክስ ቤዚክ ሎስ ዩኤስ ታክስ ሎስ ያስቀመጥኩት ማለት ነው በአማርኛ በሚገባን ቋንቋ እና ታክስን ባይ ዘ ዌይ ታክስን በአማርኛ ማስተማር በጣም ከባድ ነው ኤቭሪ ላንጉዌጅ ጃርገኖቹ የታክስ ጃርገኖች በአማርኛ ትርጉም የላቸዋል የሚገርማቸው ነገር ስታንዳርድ ዲዳክሽን ስንል አይተማይዝ ዲዳክሽን ስንል በአማርኛ እንዴት እንደምንተረጉመው you can imagine እና እንደዛም ሆኖ ግን ተቀናናሾች ናቸው ይላል በተቻለ መጠን በሚገባን ቋንቋ በደንብ ተደርጎ የተሰራ ቪዲዮ አለ ወደ ኋላ ሄዳችሁ ዩቲዩብን ብታዩት አሁን የምናገራቸው ነገሮች ዲቴል አለ ለማለት ነው ሌላው ዲዳክሽኖች እንደል እንግዲህ እነማን ናቸው አንደኛው አይተማይዝ ዲዳክሽን ይባል ይችላል ስታንዳርድ ዲዳክሽን ማለት ስታንዳርድ ዲዳክሽን የምንለው አንድ ሰው ምንም ወጪ ባያስገባ ምንም ባያስገባ ምንም አይተማይዝ ባያደርግ መንግስት ራሱ የሰጠው ፍሪ ማኒ ነው በየአመቱ በኢንፍሌሽን አጀስትመንት ምክንያት ይቀያየራል ለምሳሌ እንዲገባችሁ ያህል ስታንዳርድ ዲዳክሽን ላስት ይር 2023 was $13,850 ብር ነበር the exact amount standard deduction 2023 ላይ 13850 ብር ነበር አሁን የ2024 tax next January ሲጀመር የምንጠቀምበት figure የምንጠቀምበት ቁጥር ደግሞ 14900 ነው 14600 actual እንግዲህ ይሄ ምን ማለት ነው በኢንፍሌሽን ምክንያት መንግስት ቅድም እንዳልኩት fiscal policy እንዳንድ መሳሪያ መንግስት ይጠቀምበታል ብያለሁ እና ታክስም እንደ አንድ መሳሪያ ኢኮኖሚውን ለማረጋጋት የሚጠቀምባቸው መንገዶች አንዱ ነው እና ኢንፍሌሽን አጀስትመንት ተከፈልንም አልከፈልንም ይሄንን 14000 ብር ማስቀነስ እንችላለን ለዚህ ነው አንዳንድ ሰዎች ታክስ መጥቶ ሲያሰሩ አይተማይዝ አለኝ ወጪ አለኝ ይሄን ያለን ሜዲካል ኤክስፔንስ አለኝ አስገባልን የሚል ነገር አለ ይሄን ከግንዛቤ ማጣት የመጣ ነገር ነው የሚሆነው ምክንያቱም ለምሳሌ አንድ ሰው 3000 ወይም 4000 ወጪ ብቻ ወይም ደግሞ የህክምና ወጪ ኖሮት ምንም አይተማይዝ ማድረግ ማይጠበቅበት ወይም ደግሞ ፖይንትለስ የሆነ ምንም there is no point to itemize አንዳንዴ እና 3000 ብር አስገባልኝ የሚል ሰው ሊኖር ይችላል while we have 14000 standard deduction which the government already gave you
እና እንደዚህ በሚሆነበት ጊዜ እንግዲህ እኛ ምናስረዳው ወይም ኮንሰልት ምናደርገው ወይም አድቫይዝ ምናደርገው እንደነው there is no point to itemize standard deduction already መንግስት ያስቀመጠው ነገር አለና 14600 ሆኗል በዚህ አመት ለምሳሌ እሱ መውሰድ ይቀላል ነው ስለዚህ ስታንዳርድ ዲዳክሽን ባጭሩ ምን ማለት ነው እኛ ወጪ ኖረንም አልኖረንም አይተማይዝ አረግንም አላረግንም መንግስት ኦሬዲ አስቀምጦልናል ለኢንፍሌሽን አጀስትመንት ብሎ ከገቢያችን ላይ የሚቀነስ ነገር ማለት ነው ለሲንግል ነው ደብል ሲሆን ኢማጂን ሜሪ ፋይሊንግ ለሆነ ሰው ደግሞ you can imagine it would be doubled ማለት ነው ስለዚህ 14000 ነበር 28000 ይሆናል ማለት ነው ስለዚህ 2024 standard deduction for married people for instance is higher 29200 that higher than normal ማለት ነው ያ ማለት ነው ለባለ ትዳሮች married couple ለሆኑ ሰዎች 2024 ወጫቸው ከ30000 ብር በላይ almost 29200 ከዛ በላይ ካልሆነ በስተቀር there is no point to itemize ማለት ነው ለምሳሌ ወጫቸው 20 ሺህ ብር ቢሆን ሜሪድ ለሆኑ ሰዎች ስታንዳርድ ዲዳክሽን ዲውስ ነው አድቫይዝ ማድረጋቸው I think this guy is not Habesha so trying to play game maybe መግባት የምትፈልጉ ሰዎች I see you Sisa እንደነ መግባት የምትፈልጉ ሰዎች you can join me Sisa is one of my friend he is a CPA and he is one of our members in our association finance professional association Hi friend Inesh Salam salam dit nawash kan jumping መጻፍ ሪቪው ያደረግነው ስለ ታክስ ነው ዛሬ ቶፒካችን መጨረሻ ላይ አስተያየትም የጥያቄም ጊዜ በደም ሰፋ ያለ ይኖረናል ማለት ነው ስለዚህ ወደ ፕሮግራማችን እንቀጥላለን ሃይ ሚኪ ሰላም ብያለሁ ታንክ ዩ ሚኪ ሶ ዩ ላይክ ዘ ቡክ ሶ ፋር ታንክ ዩ መጻፉን ያላዘዛችሁ ሰዎች ኦርደር ማድረግ ቻላችሁ ሳይኮሎጂ ኦፍ ፐርሰናል ፋይናንስ አማዞን ሊንክ ፕሮፋይል ላይ ያለው ብዙ ሰዎች እየገዙ ፒክቸር እየላኩልኝ ነው መጻፉን ገዝቻለሁ ይላሉ ከዛ ውስጥ አንዱ ሚኪ ነው እዚህ ቨርጂኒያ ዲሲ ሜሪላንድ የምትኖሩ ሰዎች ናዝሬት ሀበሻ ስቶር አለ እዛ ኦርደር ማርኬት ያላችሁ ሳይኮሎጂ ኦፍ ፐርሰናል ፋይናንስ የሚባለው መጽሐፍ እንግዲህ ሪቪው ያደረግን ዘ ላስት 6 ዊክስ ነው የተለያዩ ቶፒኮችን ያነሳን ስለ ሞርጌጅ ስለ ሆም ኦነርሺፕ ስለ ሪል ኤስቴት ስታክ ማርኬት ላይ ዴት ማኔጅመንት ሃው ዊ ፔይ አወር ሎንስ ክሬዲት ካርድ ስለ ክሬዲት ስኮር ስለ ፐርሰናል በጀቲንግ ሃው ዱ ዊ ዱ ፐርሰናል በጀቲንግ የሚባሉትን የተለያዩ ቶፒኮችን ያነሳን ብዙ ነገር ዲስከስ አድርገናል የዛሬ ቶፒካችን ደግሞ ታክስ ነው እንግዲህ ዘ ፖፑላር ታክስ ቶፒክ ማለት ነው እንግሊዝ ካውንት ዲስከስ እናደርግ የነበረው የአሜሪካን የታክስ ህግ ምን ይመስላል የሚለው ነው የታክስ ብራኬቶችን ስናይቆይተናል ስታንዳርድ ዲዳክሽን እና የአይተማይዝድ ዲዳክሽን ዩኒት ነው ያያየን ያለ ነው እንግዲህ ስታንዳርድ ዲዳክሽን እንደገለጽኩት ነው ደብል ሜሪድ ፋይሊንግ ለሚያደርጉ ሰዎች ደብል ይሆናል 14200 ብር ነው ለአንድ ሰው ሲንግል ለሆነ ሰው ስለዚህ ስታንዳርድ ዲዳክሽን እንደዛ መሆኑን ካወቅን አይተማይዝድ ዲዳክሽን ምንድናቸው የሚለውን ደግሞ እናያለን አይተማይዝድ ዲዳክሽን ስንል እንግዲህ ብዙ ወጪ ያላቸው ሰዎች ታክስ ዲዳክተብል የሆኑ ኤሊጂብል ወይም ደግሞ ለታክስ ዲዳክሽን ኳሊፋይ ያደረጉ ወጪዎች ካሉን ታክሳብል ኢንካማችን እንዲቀንስ ዛሬ ማስቀመጥ ሚኒ ቤኔፊት ዋይ ዊ ሃቭ ቱ ባይ ሃውስ አንዱ ጥቅም ግን ቤት ሲኖረን ሞርጌጅ ኢንተረስት ታክስ ዲዳክተብል ይሆናል ማለት ነው የከፈልነው ሞርጌጅ ኢንተረስት በአመት ውስጥ ለምሳሌ 3000 ብር ቢሆን ሞርጌጃችን ሞርጌጅ ፔመንት ከዛ ውስጥ መጀመሪያ for early years especially ሞርጌጁን እንደገዛን ሰሞን ላይክ የመጀመሪያዎቹ 5 6 7 አመታት ብዙ ፖርሽኑ I would say 80-90% ወደ ኢንተረስት ነው የሚሄደው 3000 ብር ሞርጌጅ ፔመንቱ ቢሆን 2000 ብሩ ወደ ሞርጌጅ ኢንተረስት ነው የሚሄደው ያ 2000 ብር በወር የምንከፍለው በአመት ውስጥ 24000 ማለት ነው ያንን ታክስ ዲዳክተብል ማድረግ እንችላለን ማለት ነው ሞርጌጅ ኢንተረስት ፔመንት ብዙ እንዳለ ብዙ ሰዎች ይመስላል ሞርጌጅ እንዳለ ፔመንቱ including the principal or the tax imeedi mesnachual neger gin ye mortgage interest payment wanach for the same tero malem and tikemsu no kebet gay tayaz hulatenga property tax tax deductible no property tax tax deductible sinel min malem ngiri yandandu bet bet sinoran bet ownership sinoran because you are owning an asset milk makina la endemtkefnu property tax malem virginia by the way very high no I think fairfax county I heard this maybe the first or second highest in the country. Virginia, by the way, but we pay too much tax on property.
እና እነዚህ ሃይ ስቴት ታክስ የሚባሉ እነ ኒውዮርክ፣ ካሊፎርኒያ፣ ኢስት ኮስት ያሉ ስቴቶች ፕሮፐርቲ ታክሳቸውን ብዙ ነው። እና እንደዛ በሚሆንበት ጊዜ ፕሮፐርቲ ታክስ የከፈል ነው ታክስ ዲዳክትብል ይሆንላል ማለት ነው። እና ዛስ ቢን ዘ ኬዝ ስቲል ዘ ኬዝ። ግን ምንድን ነው ከ2018 በኋላ ትራምፕ የቀየረው አንድ የቲሲጂኤ የሚባለው ታክስ ከት ኤን ጆብ አክት የሚባለው አዲስ ህግ፣ ትዝ ይላችሁ ከሆነ ፕሬዚዳንት ስልጣን ላይ ፕሬዚዳንት ትራምፕ ስልጣን ላይ ወጥቶ የመጀመሪያ ያደረገው ነገር የታክስ አጀስትመንት ነው። ብዙ አዳዲስ ፕሬዚዳንቶች ሲመጡ እንግዲህ እንዳልኳችሁ ነው የታክስ ህግን መቀየር ነው እንግዲህ ትልቁ ሩጫ የሚያደርጉትና ትልቅ ስራ የሚሰሩበት ካምፔን ላይ ፕሬዚደንሻል ኢሌክሽን ላይ ትልቅ ቶፒክ የሚሆንበት ምክንያት ታክስ እንግዲህ ሪፐብሊካን እና ዲሞክራቶች በጣም የሚጣሉበት ምክንያት ሰውም እንደሚፈልግ ያውቃሉ። የታክስ ህግ በጣም ኢኮኖሚ እንዴት ኢምፓክት እንደሚያደርግ ያውቃሉ። ሰው እንዴት ቤኔፊት እንደሚያደርግ ኢኮኖሚውንም እንዴት እንደሚያሽመደምድ ያውቁታል፣ ሮንግ ታክስ ፖሊሲ ካለ። በዛ ምክንያት አዲስ ፕሬዚዳንት በመጣ ቁጥር ከኢሌክሽን ጀምሮ ከኢሌክሽን ካምፔን ጀምሮ ኒውዮርክ ብትሄዱ፣ ካሊፎርኒያ ብትሄዱ፣ ሳን ፍራንሲስኮ ብትሄዱ በጣም ሃይ ቫሊዩ ያላቸው ቤቶች ናቸው ያሉት እና እስከ እንደፈለጉ ነበር የሚቀንሱት። ይሄ ህግን ምን አደረገ? ሊሚት አደረገ፣ ካፕ አደረገለት እና 10,000 ብር ብቻ ነው የሚቀነሰው ማለት ነው። እና ፕሮፐርቲ ታክስ ሊሚት አለው ማለት ነው። እንግዲህ 2025 ላይ ኤክስፓየር አድርገው ያደርጋል ተብሎ ነው የሚጠበቀው። እንግዲህ አዲስ ፕሬዚዳንት ሲመጣ ሲቀያየር፣ እንግዲህ እነዚህ ነገሮች ሁሉ የታክስ ፖሊሲው የሚያያቸው ነገሮች ይሆናሉ ማለት ነው። እንግዲህ አንዱ ፕሮፐርቲ ታክስ ነው። ሞርጌጅ ኢንተረስትን ጠቅሻለሁ። ሌላው ሴልስ ታክስ ነው። ሴልስ ታክስን ማስቀነስ እንችላለን። ሜዲካል ኤክስፔንስን ማስቀነስ እንችላለን። ሜዲካል ኤክስፔንስ ስንል እንግዲህ ትሬሽሆልድ አለው። እንግዲህ ታክስ ላይ ብዙ ነገር ዋት አይ ዋንት ቱ ፖይንት አውት ትሬሽሆልዶች አለው፣ ሊሚት አለው። አይቶማይዝ ማድረግ ስላለብን ብቻ ሁሉንም አማውንት አይቶማይዝ ማድረግ አንችልም። ቤኔፊት ስናገኝ ሊሚት የሌለው እንዳይመስለን፣ ሁሉም ሊሚት አለው እና ሜዲካል ኤክስፔንስ ላይ ሊሚቴሽኑ ምንድን ነው? ለምሳሌ እንግዲህ የታክስ ህግ ኮምፕሌክስ ከሚያደርጋቸው ነገሮች አንዱ እነዚህ ሊሚቴሽኖች ማወቅ፣ በየአመቱ የሚቀየሩትን አማውንቶች ማወቅ ነው። እንግዲህ ትልቁ የኛ ስራ እንደ ታክስ ባለሙያ ትልቁ ስራ ስፔሻሊ ኢፍ ዩ አር ኤ ሲፒኤ ዩ አር ሪኳየርድ ቱ ካም አፕ ዊዝ ቱ ቴክ ዚስ ሲፒኢ ክሬዲትስ። ምን ማለት ነው? አመቱ ከማለቁ በፊት ምን ህግ ተቀየረ፣ አጀስትመንት የተደረገችው ነገሮች ምንድን ናቸው፣ አዲሱ ህግ እንዴት ነው? እነዛን ነገር ሁሉ ያ ባለሙያ አፕዴት ማድረግ አለበት። ምክንያቱም አማውንቶች ይቀያየራሉ፣ አዳዲስ ህጎች ይወጣሉ። እንግዲህ ይሄ በኤቲክስ ምክንያት እነዚህ ነገሮች ሁሉ የማወቅ ግዴታ አለበት ማለት ነው አንድ የታክስ ባለሙያ። ስለዚህ ምን ለማለት ፈልጌ ነው? አንዱ የሚቀየርበት ምክንያት እንግዲህ አሁን ቅድም እንዳልኩት ስታንዳርድ ዲዳክሽን፣ የተለያዩ ዲዳክሽኖች ይቀየራሉ። ሊሚቴሽኖችን ማወቅ ያስፈልጋል እና ሜዲካል ኤክስፔንስ ላይ 7.5% ነው ሊሚቴሽን። ለምሳሌ አንድ ሰው ህክምና ወጪ 10,000 20,000 ስላለው ብቻ ያስገባል ማለት አይደለም። ዛት ሹድ ቢ ቼክድ ዊዝ ሂዝ ኢንካም። ኢንካሙ 100,000 ብር የሆነ ሰው 7.5% ትሬሽሆልድ አለው። ኮፔ ምናምን ብቻ ሳይሆን የኢንሹራንስ ፕሪሚየም የከፈልነው ወጪዎች ብቻ ሳይሆን ለምሳሌ ህክምና ለምሳሌ ሃንዲካፕ የሆኑ ሰዎች ቤታቸው ውስጥ ኤሊቬተር ቢያስገቡ በዶክተር ትዕዛዝ ደረጃ መውጣት ማይችሉ ሰዎች፣ ሰርጀሪ ያደረጉ ሰዎች፣ ስፓይናል ኮርድ ችግር ያለባቸው ሰዎች፣ ወደ ላይ ቢወጡ ቢወርዱ በስቴርስ መጠቀም ያይችሉ ሰዎች ብዙ ኮስት አውጥተው ኤሌቬተር ቤታቸው ቢያስገቡ ወይም ደግሞ አንዳንድ ማሽኖችን ተጠቅመው ስቴሩን እንዲያገዛቸው እነዚህ ነገሮች ሁሉ ወጪ ያወጣናቸው ነገር ሁሉ ይካተታል ማለት ነው። ለአይናችን፣ ለጆሮችን እነዚህ ነገሮች ሌግዠሪ እስካልሆነ ወይም ኮስሜቲክስ እስካልሆነ ድረስ እነዚህ ነገሮች ሁሉ ያካትታል ማለት ነው። እንግዲህ ስለ ህክምና ወጪ ያንን ያህል ካልኩኝ እና አይተማይዝ ዲዳክሽን ውስጥ መግባት እንዳለበት ከነገርኳችሁ ስለሌላው የአይተማይዝ ዲዳክሽን ነገር ደግሞ ለማውራት ሌላው በፊት ይሄ አንሪምበርስድ ኤክስፔንስ የሚባል ነበር። ለምሳሌ ለመስሪያ ቤታችን አንዳንድ ስራ እየሰራን ትራቨል እያደረግን የተለያየ ወጪ ዩኒፎርም ምናምን የምንለው ነገር ትዝ ይላቸዋል ብዙ ሰዎች። ዩኒፎርም ይሄን ያለ አውጥቻለሁ አስገቡልኝ የሚባል ነገር ነበር። አሁን አንዱ ካስቀራቸው የትራምፕ ይሄ ቲሲጂኤ አክት ካስቀራቸው አንዱ ነገር እነዛ ለምሳሌ ታክስ ፕሪፓሬሽን ፊ የከፈላችሁት እነዛ ነገሮች ከ2018 እስከ 2025 ድረስ እስከ ኔክስት ይር ድረስ ሆልድ ተደርገዋል። ዊ ኔቨር ኖው ኢፍ ዚ አር ካሚንግ ባክ ኦር ኖት ግን
አሁን ላለፉት 4 ወይ 5 አመታት እንደዚህ አይነት ኤክስፔንሶች አንሪምበርስድ ኢምፕሎይመንት ኤክስፔንስ ኢምፕሎይ ኤክስፔንስ የሚባሉ ወጪዎች ቀርተዋል ማለት ነው። ሌላው አይተማይዝ ላይ አይተማይዜሽን ዲዳክሽን ላይ እንግዲህ ምንድነው ይሄ ካዡዋሊቲ ኤንድ ቴፍት ሎስስ የምንለው አለ። አደጋ ወይም ደግሞ አንዳንድ ይሄ ኢመርጀንሲ ለምሳሌ እንደዛ አይነት ዛሬ ምንም ሰው ሄሪኬን አለ ከፍሎሪዳ ጀምሮ እስከ ኖርዝ ካሮላይና ድረስ ጀምሮ ኢስት ኮስት እስከ ቨርጂኒያ ያልፋል ሁሉ መሰለኝ ነገር እና እንደዚህ አይነት ጊዜ ውስጥ የሚያጋጥማቸው አደጋ ካለ ምናምን የካዥዋሊቲ እነሱን ዲዳክት ማድረግ ይቻላል። ቴፍት ሎስ እንደዚህ አይነቶቹን ማድረግ ይቻላል። ሌላው ይሄ ኢንቨስትመንት ኢንተረስት ኤክስፔንስ የምንለው አለ። እሱን ማድረግ ይቻላል። ሚስላኔስ ዲዳክሽን በፊት ነበረ፣ አሁን ሆልድ ከተደረጉ ኤክስፔንሶች አንዱ። ጥያቄ ነበረኝ። ይሰማል? ይሰማል። ሚኪ ሰላም ነው? ሚኪ አለን አለን አለን። ሲሳይም ሰላም። ያው እንዴት ነው ፍሬ? እንዴት ናችሁ? አንድ ሁሌ የምጠየቀው ጥያቄ ነው እና ያው ስታክ ማድረግበትም ነገር ነው በደንብ ክሊር እንዲሆንልኝም ስለምፈልግ ነው እና ከሞርጌጅ ጋር ሪሌትድ የሆነ ሜንሽን አደረግከው ሌላ ቀን ዲስከስ አድርገው ሊሆን ይችላል። መጽሐፉ ላይ አንብብ ብለህ እንዳትለኝ ገና ነኝ። ያው ገና እንግዲህ ላስት ዊክ ነው ደሊቨርድ የሆነው እና ምናየውን እንትን ነው። ግን ሁሌ ስጠየቅ ያው ጥሩ ማምለጫ መንገድ አለችን፣ ቢኮዝ የምናመልጥባት ታክስ ባለሙያ አይደለሁም የምትል ነች። ግን ታክስ ባለሙያ አለመሆኔ አለማወቅን እንትን አይልም እና በደንብ ኤክስፕሌን እንድታደርግልኝ ስለምፈልግ ነው። ሶ ሞርጌጅ ላይ የሚፈረመውም ላይክ ክሎዚንግ ላይ የሚፈረመውም ነገር አለ። ግን ኤግዛክትሊ በምን መልኩ ነው ማለት ከተቻለ ለምሳሌ ይህን ያህል ቤት ሆኖ እንደዚህ አይነት ፐርሰንት ነገር ይሆናል ዲዳክሽኑ የሆነ ለማስረዳት የሚመች አይነት ነገር የምትችል ከሆነ ምናልባት አሁን የማትችል ከሆነ ደግሞ ሌላ ጊዜ የምታዘጋጀው ከሆነ ይሄ ፓርት ነው ይሄ ፓርት ነው የሞርጌጅ ኢንተረስቱ ብቻ ነው ለታክስ ላይ ክሌም መደረግ የሚችለው የሚሉትን ነገሮች ከቻልክ እዚሁ፣ ካልሆነ ደግሞ ሌላ ቀን አዘጋጅተህ ልታስረዳን የምትችልበት ነገር ካለ የስ ሹር ሃይላይቱን አትሊስት እዚህ ጋር ማውራት እችላለሁኝ። እንግዲህ ያ አንድ ቪዲዮ አለ በደንብ ዲቴል የሰራሁት ነገር። ግን ምንድን ነው እሱ ሞርጌጅ ላይ ሞርጌጅ ሪሌትድ የሆኑ የታክስ ዲዳክሽኖች ኳሊፋይ የሚያደርጉት ቅድም እንዳልኩት አንደኛው ሞርጌጅ ኢንተረስት ፔመንት ነው። ሞርጌጅ ኢንተረስት ፔመንት ስንል እንግዲህ ይሄ ፕሪንሲፓል ሬዚደንሻል ፕሮፐርቲ ላይ ሞርጌጅ ሎኑ ላይ የሚታሰበው ኢንተረስት ነው። አንድ እሱ ነው። ሆም ኤኩቲ ላይ የሚታሰበው ኢንተረስት እና እነዚህን ጨምሮ ኢንተረስቷን ማለት ነው። ነገር ግን የሞርጌጅ ኢንተረስት ታክስ ዲዳክተብል ነው ስንል ወይም የታክስ ቤኔፊት ይሰጠናል ስንል 100% ሁሉም ነገር እዛ ላይ በአጠቃላይ ይቀነሳል ማለት አይደለም። ሊሚቴሽን አለ ሁሌ። እንግዲህ ዘር ኢዝ ኤክሰፕሽን ራይት፣ እና ዘር ኢዝ ኦልዌይስ ኤክሰፕሽን። አንዱ ኤክሰፕሽን እዚህ ጋር የተቀመጠው ምንድን ነው? እሱ ቤቶች ለምሳሌ የቤቱ ቫሊዩ ታክስ ክሬዲቶችን እና እነዚህ አይተማይዝ ዲዳክሽን ላይ ያሉ ሊሚቴሽኖችን ነው እና 500 ጨምረዋል። ለምሳሌ 401k እና IRA ፕሪ ታክስ ዲዳክሽኖች። ወደ ሚቀጥለው ሲሄድ ቅድም አንድ የተነሳ ነገር አለ። አንድ ሲሳይም ሜንሽን ያደረገው አንድ ጥሩ ነገር ምንድን ነው እሱ ቤት ስንገዛ እነዚህን ጥቅሞች እናገኛለን። ስንሸጥ ካፒታል ጌይን ታክስ ስለሆነ ታክስ እንከፍላለን። ነገር ግን አንድ ቤኔፊት እዚህ ጋር ብዙ ሰው እንዲገነዘበው የምፈልገው በተለይ እነዚህ ቤት ሽያጭ ግዢ ላይ ያሉ ሰዎች እንዲገነዘበው የምፈልገው ዛሬ ቤት ገዝተን ከአንድ ዓመት በኋላ 300 ሺህ ብር የገዛነውን ቤት በጣም አጀስት እንትኑ አፕሪሺየሽኑ በጣም ሃይ ሆኖ ካፒታል አፕሪሺየሽኑ በ300 ሺህ የገዛ ነው በ600 ሺህ ብር ልንሸጠው እንችላለን። ዛት ሀፕን ራይት ደብል ሆኖ ማለት ነው 300 ሺህ ብር። እንደዛ በሚሆንበት ጊዜ ካፒታል ጌይን ታክስ እንከፍላለን ዴፊኒትሊ። ምንም ጥያቄ የለው። ምክንያቱም ዩ ኦን ኤ ሃውስ ዩ አር ሴሊንግ ሶ ዘ ኮስት ቤዚስ እና ሴሊንግ ፕራይስ ይወዳደር እና ዩ ሃቭ ኤ ፕሮፊት ዩ ፔይ ታክስ። ልክ ስታክ ላይ ክሪፕቶ ከረንሲ ላይ ካፒታል ጌን ታክስ እንደምንከፍለው ሪል ስቴት ላይ ኦነርሺፕ ያለን ሰዎች ስንሸጠው ይህን መጠንቀቅ አለብን። ታክስ ካፒታል ጌን ታክስ እንከፍላለን። እኔ አይ ሃቭ ሲቲዌሽን ብዙ ሰዎች በዛች ምክንያት እስከ 100,000 ከዛ በላይ የታክስ ሊያብሊቲ የመጣባቸው ሰዎች አሉ። ነገር ግን አንድ ሉፕሆል አንድ ኤግዘምፕሽን አለ፣ አንድ ኤክሰፕሽን እዚህ ጋር ምንድን ነው እሱ ታክስ እንዳንከፍል የምንሆንበት አንዱ ክራይቴሪያ
የገዛነው ቤት ውስጥ አምስት ዓመት የገዛነው ቤት አምስት ዓመት ሆልድ አድርገነው ከአምስት ዓመት ውስጥ አትሊስት ለሁለት ዓመት ከኖርን እዛ ቤት ውስጥ ብንሸጠው እስከ 250 ሺህ ብር ድረስ ታክስ ፍሪ ይሆናል። ካፒታል ጌይን ታክስ ዜሮ ነው፣ አንከፍልም ማለት ነው። ያ ማለት ማለት ነው ለምሳሌ በ300 ሺህ ብር የገዛነውን ቤት ከሶስት ዓመት በኋላ አትሊስት ከአምስት ዓመት በኋላ በ500 ሺህ ብር ብንሸጠው 200 ሺህ ብር ጌይን አለን አይደለ? እስከ 250 ሺህ ብር ድረስ ፍሪ ስለሆነ 250 ሺህ ብር ላይ ታክስ አንከፍልም። ስለዚህ ያ ትርፋችን 250 ሺህ ትርፋችን ላይ ምንም አንከፍልም ማለት ነው። ሜሪድ ለሆኑ ሰዎች ደግሞ ያ 250 ሺህ ብር 500 ሺህ ብር ይሆንና እስከ 500 ሺህ ብር ፍሪ ይሆናል ማለት ነው። ነገር ግን ይሄንን ኳሊፋይ ለማድረግ እዛ ቤት ውስጥ አትሊስት ለሁለት ዓመት መኖር አለብን። ለሁለት ዓመት ስንኖር በአምስት ዓመት ውስጥ አንድ ዓመት ቤት ውስጥ ኖረን ወጥተን ለአንድ ዓመት ተከራይተን ተመልሰን መጥተን ለአንድ ዓመት